የ12 ክፍል ብሔራዊ ፈተና ውጤትን ተማሪዎች ከዛሬ ሌሊት ጀምሮ ማየት እንደሚችሉ ትምህርት ሚኒስቴር ገልጿል። ተፈታኞች ውጤታቸውን ከዛሬ ጥር 18 2015 ዓ.ም ከሌሊቱ 5 ሰዓት ተኩል ጀምሮ በሶስት አይነት መንገዶች ውጤታቸውን ማየት ይችላሉ። የመጀመሪያው በዌብሳይት በምትመለከቱት አድራሻ ገብታችሁ ውጤታችሁን ማየት ይችላላችሁ። ሁለተኛው በ6284 አጭር የጽሑፍ መልእክት መላኪያ ላይ የመዝገባ ቁጥር ወይም ሬጅስትሬሽን ነምበር ብቻ በመላክ ውጤታችሁን ማየት ይችላላችሁ። ሶስተኛው መንገድ ደግሞ በቴሌግራም ላይ በምትመለከቱት ቦት ሊንኩንም ዲስክሪፕሽን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። ስለዚህ ሶስቱን መንገዶች መጠቀም ትችላላችሁ። ከሶስቱ ውጪ ደግሞ ኔትወርክ የሚያስቸግራችሁና ማትችሉበት ቦታ ላይ ከሆነ እኛም ልንተባበራችሁ እንችላለን። በሚመለከተው የቴሌግራም አድራሻ ላይ ኮንታክት ልታደርጉ ትችላላችሁ ማለት ነው። መልካም የፈተና ውጤት ተመኝተንላችኋል።